everyone, this is Dov. Today I'm gonna give you the basic key. Most people they ask me, Dave, why you don't show us when you park? You know, most people, they don't get a chance by getting a good trainers on a company training. So today I will give you my basic key how to park 90-degree simple way, 3-step. Okay, so let's back to the topic. Before I start my topic, I'm gonna give you a tip. Okay, ቲፕ ምንድነው? ማንም ሰው 90 ዲግሪ ሊያሽግ ይችላል፣ ፓርክ ሊያደርግ ይችላል። ግን ማንም ሰው አያውቅም አክሲደንት መቼ እንደሚያጋጥመው ወይ ደግሞ ዳሜጅ መቼ እንደሚያጋጥመው ፓርክ ሲያደርግ ሪላይዝ አያደርግም። ሁሉ ጊዜ ብላይንድ ስፖት ስላለ በፓሳንጀር ሳይድ ኢስ ቱ ታፍ እና ሁሉ ጊዜ እንደኔ ኤክስፒሪየንስ ፎር 7 years ኦቨር ዘ ሮድ ባዩዋቸው እና በተመለከትኳቸው ፓርኪንግ ላይ ሁኜ ትራክ ስታፕ ላይ ሁኜ ብዙ ሰው ለማሸግ ብቻ ነው የሚያስበው። አንድ ነገር የሚያስበው ምንድነው? በብላይንድ ስፖት ተጠንቅቄ ፓርክ ማድረግ አለብኝ ብሎ አያስብም። ሶ አደጋ የሚመጣው ሁሉ ጊዜ በትራክ ስታፕ ነው። አዲስ ካላችሁ ወይ ደግሞ ካሁኑ ሲዲኤል ፐርሚት አውጥታችሁ ወደ ሲዲኤል ኢንዱስትሪ የምትመጡ ካላችሁ ዋናው ምንድነው? ተመልከቱ። የአንድ ሰው ተሞክሮ ተመልከቱ፣ የሌላ ተሞክሮ ደግሞ ተመልከቱ። ለምንድነው? until you prove yourself። እቤታችሁ ተቀምጣችሁ ወይ ደግሞ ሲዲኤሉ ይዛችሁ አልጋ ላይ ተኝታችሁ እኔ ፓርኪንግ ማድረግ አቃተኝ የምትሉ ከሆነ በዚህ ዓለም ላይ በአሁን ጊዜ ያለ ነው ማንም ሰው ያግዛችሁ። ታይም ኢዝ ማኒ፣ ኖ ዋን ጊቭ ዩ ሂዝ ታይም። እና ሁሉ ጊዜ ምንድነው ፕሩፍ አድርጎ የትራኩ ቅርጹ በጭንቅላታችሁ ውስጥ ያዙት። ቅርጽ ስል ማለቴ ምሳሌ ኤግዛምፕል ይሄ ነው ትራክ አይደለ? ሁሉ ጊዜ እኔ ተማሪ አምጥቼ ሳሰለጥን አንደኛ ነገር ማስለምዳቸው ምንድነው የትራኩ ቅርጽ። በእናንተ በኩል ይሄ ነው ድራይቨር ሳይድ፣ በእኔ በኩል ደግሞ ይሄ ነው ካሜራው ተገልብጦ ስላለ ሁሉ ጊዜ ጎማ የፊቱ ጎማ እዚህ ጋር ያለው ወደ ስቴርሰው ወደ ፓሳንጀር ስትጠመዝዘው ትሬለሩ ወዴት ይመጣል? ወደዚህ። እናንተ በምታዩበት ጎማ ጠምዝዛችሁ ወደ ኋላ ስትመለሱ እንደዚህ ትሪያንግል ይሰራል። እንደዚህ ትሪያንግል 45 ወይ ደግሞ 48 50 ዲግሪ እንበለው። ትራኩ ግን እንደዚህ ከመጣ እንደዚህ ሳይድ ከመጣ 90 ዲግሪ ነው። እንደዚህ ለመምጣት ከዛ በኋላ ስትመለስ በዚህ ጎን ያሉት ትራኮች ለምሳሌ እነዚህ ያያቻችሁ እነዚህ ዝግ ያሉት ልትነኳቸው ይችላላችሁ። ኦኬ ሶ ሁሉ ጊዜ 90 ዲግሪ መምጣት የለባችሁ። 90 ዲግሪ በጣም አደገኛ ነው። ፓርኪንጉ 90 ዲግሪ ይባላል እንበር ለማወቅ አንግሉ ለማወቅ ነው 90 ዲግሪ ብለው ያወጡት። እና 90 ዲግሪ እንደዚህ ሆናችሁ ትራክ ስቶፕ ላይ ለመግባት አትችሉም። ሰፊ ስፔስ ካገኛችሁ ልትጠቀሙ ትችላላችሁ። ግን ዋናው ሰፊ ላይ 90 ዲግሪ እኮ ተጠቀማለሁ
ጥያቄው ሳይሆን ማንም ሰው ማንም ድራይቨር ትራክ ስቶፕ ላይ በጣም ጠባብ ትራክ ስቶፕ አለ በጣም እና እዛ ቦታ በ90 ዲግሪ ትገባላችሁ ብላችሁ ለትራክ ስቶፕ ድራይቨሮች ጠይቁ። ከናንተ በላይ ተሞክሮ ያላቸው ማንም ሰው በ90 ዲግሪ እንደዛ አይነት አንግል ፓርኪንግ ላይ ገባላ አይሉ። የሚገቡት አንግሉ እንደዚህ ነው። አትሊስት እንደዛ አይነት አንግል ይጠቀማሉ። ተጠቅሞ ነው እየመለሱ እያወጡት ፑል-አፕ እያደረጉ የሚያስገቡት። ስለዚህ ዋናው ምንድነው? ቤዚኩ 3 ስቴፕ ነው። 3 ስቴፑ ምንድነው? ጎማ የፊቱ ጎማ ስቴርሶ ወደ ፓሳንጀር ሲጠመዝዘው የፊቱ ጎማ ተመልከቱ። ሁሉ ጊዜ በዚህ መስኮት ተመልከቱ። ጎማ ከወጣ በኋላ ለምንድነው ጎማ ምላችሁ? ጎማና ስቴርሶና ትሬለሩ የኋላ ትሬለር ጨዋታው እንዲገባችሁ። አንዳንድ ጊዜ ወርዳችሁ ተመልሳችሁ አይታችሁ ስትመለሱ ወዴት እንደሚሄድ አታውቁ። በግራ የነበረው ለአንድ 3 ሰከንድ ካበላሻችሁት ይበላሻል ስለቆያችሁ። አንዳንድ ጊዜ ምታወጡ ይመስላችሁና ታስገባላችሁ እስከምትለምዱት። እና ምን ማለቴ ነው? እንደዚህ ነው ቀጥ ብሎ እያለ ትራክ ጎማው አውጥታችሁ ወደ ኋላ የምትመለሱ ከሆነ ማለት ስቴርሶ ወደ ፓሳንጀር ጠምዝዛችሁ ወደ ኋላ የምትመለሱ ከሆነ at the same time ጎማው በወጣበት ነው ትሬለሩ የሚሄደው። ይሄ ጎማው ወደ ደጅ ከወጣ ትሬለሩ ደግሞ ወደዚህ ነው የሚሄደው። አንድ ሳይድ ቀጥ ብሎ እያለ ጎማው ወደ ውስጥ ከገባ ማለት ወደ ድራይቨር ሳይድ ጠምዝዛችሁ ወደ ኋላ የምትመለሱ ከሆነ ወደዚህ ነው የሚሄደው። ገብታችኋል? ወደ ውስጥ ወደ ደጅ ነው። አሁን ምንድነው የሚያግዛችሁ? ጎማውና ትሬለሩ ምን አይነት ስራ እንዳላቸው። አንድ ነገር ግን ትሪክ የሚያደርጋቸው ምንድነው? ትሬለሩ ጋር እንደዚህ አሽጋችሁት እንደዚህ ሆኖ አውጥታችሁ ጎማ እየተመለሰ ወደ ኋላ እያሸጋችሁት እያለ እንደዚህ አንገል ወደ 65 ዲግሪ ወይ ደግሞ 70 ዲግሪ ከሰራላችሁ በኋላ ስትመልሱት ትሬለሩ ወደዛ አይደለም የሚሄደው፣ ወደዚህ አቅጣጫ አይደለም የሚሄደው፣ ወደ የምትፈልጉበት ቦታ አይደለም፣ በሴም ቦታ ነው የሚሄደው። ትወናበዳላችሁ። ለምንድነው? ቱ ማች ሆነባችሁ። ወደ 75 ዲግሪ ስለመጣችሁ at the same time ይሄ ትራክ የጭንቅላቱ ትራክ እስከሚመለስ ትሬለሩ the same position የነበረ ነው የሚሄደው፣ አይመለስም። ከተመለሰ በኋላ ወደዚህ ከባቢ በኋላ ሲደርስ ነው ጨዋታው የሚጀምረው። ስለዚህ ምን ማለቴ ነው? ሁሉ ጊዜ 45 ዲግሪ ስትሆኑ ምን ያግዛችኋል? ቶሎ ብሎ ይመለሳል። ወደ ሌላው አቅጣጫ እንዲመጣላችሁ ያግዛችኋል። ሶ ሁሉ ጊዜ ዩዝ ዮር ማይንድ። ጭንቅላትክ አስራው። ጭንቅላትክ ከሰራ ነው ሁሉ ጊዜ እንደምትፈልግ ለማሸግ የሚያግዝክ። አንዳንድ ጊዜ ሎጂክ ነው፣ ልክ እንደ ማቴማቲክስ ነው የምታሽጉት። ዩ ኖ ዩዝ የእናንተ ብሬን ተጠቀሙት። ዩ ኖ ቀላል ነው። ቀላል ብላችሁ ደግሞ አትናቁ። ሁሉ ጊዜ ደግሞ ወደ ትራኩ ጭንቅላቱ እንደዚህ ነው አይደለ? ወደ እንደዚህ ከባቢ ሲያስገባ ወደ እንደዚህ ሲመጣላችሁ ትራኩ ወርዳችሁ እዩ፣ አንግሉ እዩት። ጎማ የፍልፊቱ ጎማ እንደዚህ አሁን ዝም ብዬ ከቀጠልኩ ሳልጠመዝዝ ከመጣው ትሬለሩ ወዴት ይሄዳል? እንደዚህ ካረኩት ግን ወዴት ይመጣል የሚል ሎጂክ ተጠቀሙ። ለምንድነው መጀመሪያ በቲፕ የጀመርኩላችሁ? አትሊስት አንደርስታንድ እንድትሆኑ። እኔ የ7 ዓመት ኤክስፒሪየንስ ስላለኝ አይደለም 90 ዲግሪ የማሸግ ላይሰንስ ከማወጣ ጀምሬ እስከ 3 ዓመት እንደነዚህ ትራኮች ነበረኝ። ለምንድነው? ሎጂኩ በቃ እኔ ባለፍኩበት መንገድ ወንድሞቼ እንዲያልፉ አልፈልግም። እኔ ስለከበደኝ ሌላዎቹ እንዲከብዳቸው አልፈልግም። ለምንድነው? አንድ ሰው በዊዝደም በኖሌጅ የሚያምን ከሆነ
ኖሌጅ አይደበቅም፣ ዊዝደም አይደበቅም። አንዳንድ ሰዎች እውቀት እያላቸው እውቀታቸው ይደብቃሉ። ሌላ ሰው እንዳይጠቀም እውቀታቸው ይዘጋሉ። I'm not like that። እኔ ምንድነው ማምነው ዓለም አትቀየርም። እኛ ነን የምንቀየረው። እኛ ነን ለዚች ዓለም ልንቀይራት ምንችለው። ስለዚህ እኔ ዋናው እምነቴ ኖሌጅ እና ዊዝደም ነኝ። ስለዚህ ቤዚክ 3 ስቴፕ በሚቻለኝ እገልጽላችኋለሁ። ዋናው ይሄ አይ ሆፕ ተረዳችሁ። ስቴፕ ባይ ስቴፕ አሁን ደግሞ እየወጣው አሳያችኋለሁ። እሺ አሁን ይሄኛው ፓርቲ 1 አደርገዋለሁ። ለፓርቲ 2 ደግሞ እንዲጥማችሁ ኦኬ። ለፓርቲ 2 ደግሞ እንጀምራለን።